እንደምን ሰነበታችሁ? እግዚአብሔር አምላካችን ይመስገን። ተባረክ። ለዚህ ቀን ያበቃን እግዚአብሔር ስሙ ይባረክ። ጌታ ባርካችሁ። እንደዚህ ፍታችሁ ለማየት እንደገና እግዚአብሔር ደስ ለሰጠኝ እግዚአብሔርን እጅጋር ይመስገናለሁ። በእግዚአብሔር ፊት እዚህ ታላቅ ህዝብ ፊት መቆም ቀላል ነገር አይደለም። እንደ ልምድ ምናልባት የሚለመን ነገር ሊሆን ይችላል። ይህ በፊቴ የሚያየኝ ያለው ህዝብ እግዚአብሔር ርስቴ ነው ያለው ህዝብ ነው። ታላቅ ህዝብ ነው። በፊቱ የሚነገር ነገር ሁሉ እግዚአብሔር ክብር ብቁ የሆነ ነገር ነው። ስለዚህ እናንተ ፊት መቆም እንዲህ ቀላል ነገር አይደለም። አምላክ የተመሰገነ። እናንተ ስራችሁ እናንተ ብቻ ሳይሆን ታላቁ የእግዚአብሔር ህዝብ ማለት ነው። ለህዝብ ለአሕዛብ ፊት ቆመ ስለሆነ ነገር ማውራት ቀላል ነገር ሊመስል ይችላል። ለእግዚአብሔር ፊት ግን ስለ እግዚአብሔር ስለ ሰማያዊ ስለሆነ ነገር ሚስጥሩ ገና በየዕለቱ እየታወቀ እየጨመረ በሚሄድ እውቀት ስለ እርሱን ታላቅነት መናገር ቀላል ነገር አለ። ግን የሚያስችል ሰው ስለሆነ ስሙ ካምሮ አይደለም የሚወጣው ከእግዚአብሔር የሚመጣ ቃል ስለሆነ እግዚአብሔር ስለ ቃሉ ይመስገን። እስኪ አንገቶቻችን ዝቅ እናመስግን። እጅግ የተፈራህ አፍቃሪ እግዚአብሔር በኢየሱስ ክርስቶስ እናመሰግናለን። እግዚአብሔር ልትፈራ የሚገባህ እግዚአብሔር አንተ ብቻ ነህ። አምላኬ ሆይ በኢየሱስ ክርስቶስም እነሆ ደግሞ ይህን ጊዜ ስለሰጠህን እጅግ አድርገን እናመሰግናለን። እግዚአብሔር ስለ ክብርህ፣ ስለ ታላቅነትህ እግዚአብሔር ስላደረክልን ነገር እግዚአብሔር እናስብበት። አስበንም ዘክረንም እግዚአብሔር የሚገባህን ክብርና አምልኮን እንሰጥህ። እግዚአብሔር አምላኬ ሆይ ይህ እድላችን ይህ እድል ፈንታችን ስለሆነ በኢየሱስ ክርስቶስ ስም ተመስገን። ጌታዬና አምላኬ ሆይ ይሄ ካንተ ስለሆነ ልን እናመሰግናለን። እንደ ልምድ ሳይሆን እግዚአብሔር ስለሚገባህ እናመልካለን። የምናደርገው ሁሉ በመረዳት እግዚአብሔር እንደተገለጠልን እግዚአብሔር አምላክ ሆይ እንደሱ ደግሞ እናመልካለን። ድንቅ አምላክ ነህና እግዚአብሔር ድንቅነትህን ደግሞ እንናገራለን። ጌታዬና አምላክ ሆይ ስለዚህ የተፈታ ጉባኤ ተመስገን። አንተ ባለህበት አርነት አለ፣ ነፃነት አለና እግዚአብሔር ጌታዬና አምላክ ሆይ ይህን ቦታ ስለፈታው አርነትን ስላወጭ ክነት በኢየሱስ ክርስቶስ ስም ተመስገን። የሚያሰር የሚይዝ ኃይል ስለሌለ በኢየሱስ ክርስቶስ ስም ተመስገን። በአእምሮ የሚመላለስ ሰዎችን በጭንቀት በሐሳብ በተለያየ መንገድ እግዚአብሔር ያንተን ክብርና ያንተን ታላቅነት እንዳያዩ እግዚአብሔር አይኖቻቸውን ከአንተ አንስተው በችግሮቻቸው እግዚአብሔር እንዳያደርጉ በጌታ በኢየሱስ ክርስቶስ ስም የኔንም የወንድሞቼንም የእህቶቼንም እግዚአብሔር አእምሮ ላንተ አሳልፌ እሰጣለሁ። ያንተ የሆነ ሀሳብ በዚህ ቦታ ይስፈን። በእያንዳንዳችን ልብ እግዚአብሔር ቃልን የሚቀበል የተዘጋጀ መሬት ይሁን። እግዚአብሔር አምላክ ይፈራ ዘንድ እግዚአብሔር አምላክ ሆይ ታላቅነትህን እግዚአብሔር አምላክ ሆይ ያለመከልከል ማሳየት ይችል ዘንድ እግዚአብሔር አምላክ ሆይ በተራራ እግዚአብሔር አምላክ ሆይ እንደተከተመች ከተማ ብርሃኗ ልትሸፍን እንደማትችል እግዚአብሔር አምላክ ሆይ ህይወታችን እንደዛ እንዲሆን እግዚአብሔር ዛሬ ተናገረ። ጌታዬና አምላክ በነገር ሁሉ አንተ ክበር። በዚህ ቦታ እግዚአብሔር ደም ወይ ስጋ ጸጥ ይላል። አንተ በዙፋን አለ እግዚአብሔር አምላክ በኢየሱስ ክርስቶስ ስም ተመስገን። አሜን። እግዚአብሔር ይመስገን። ጌታዬና አምላኬን እጅግ አድርጌ አመሰግነዋለሁ። ከዚህ በፊትም ብየው ነበር ይመስለኛል። እዚህ ቦታ ግን ሁልጊዜ የሚያጋጥም ነገር ነው ይሄ ሲንክሮናይዝ የመንፈስ ቅዱስ ነገሮችን ማቀናጀት የማስማማት ነገር። ትናንትና ነው ሰለሞን ወንድም የነገረኝ ማለት ዛሬ የጸሎት ፕሮግራም እንደነበረ ማለት ነው። የጸሎት ፕሮግራም እንዳለ የጌታ ራት እንዳለ ትናንትና ተነገረኝ። ከዛ በፊት ግን ከሳምንት ወይ ከሁለት ሳምንት በፊት ነው የነገረኝ። ውስጤ ውስጥ ይመላለስ የነበረውን ቃል እሱን ይህንን ሀሳብ እዚህ እንደማመጣ ተዘጋጅቼ ነበር። በውስጤ አርፎ ነበር ያ ቃል እንደሆነ እና ሲነግረኝ የጌታ ራት አለ ጸሎት ነው የቀረብነው ማለት የቆየነው እና ሶስት ቀን ያህል
a la calma. Silei. I to some minor girl, then I got to watch him. Nick had let McCarthy at work with. Slamming was not one. But so not take away his, but yet of a task. Tuned your husband. Radio, draw shortwave radio, German radio, America radio, if I like. Fine tune the other one. I'm playing with you, so fine tune your husband. Frequency in Mac. Must more, Nagaru yet a can number. But you can yet a can husband. Xavier Thomas again. The couple yet as a gadge husband. Bantasa was the other husband. Xavier Thomas again. Selezipazi at the side. Boratania. Yet I ask a good car. Xavier Bosi ask a motor car. Lenant la Cafalachu, who stay meditating yard and put Yen of Baroca. የጌታ ራት በርሱ ብቻ ሳይሆን የጌታ ራት ስለምን እንደሚሰጥ መሰረተ መልክቱ ከርሱ ጋር የሚሄደውን ስላሰብኩ እንዴት ያለ መስማማት ባልኩኝ እግዚአብሔር ተመሰገነ። ስለዚህ ቅዱሳችን እንደከፍተና ሚክያስ ላይ ምዕራፍ 5 ላይ ያለውን ሐሳብ ከርሱ እናነባለን። ሚክያስ 5 እንዴ ይላል ኢየሱስ ማነባዋል ወይ? አሁን ዲላ በኢየሱስ ማነባዋል ነው ከቁጥር ከመጨረሻው አካባቢ ካለው ካሰር ነው ማነባው ግን እስከ ምዕራፍ 6 ውስጥ ገባና እስከ 6 ያለውን እናነባለን። ዘ በዚያ ቀን ፈረሶችን ከመካከለ አጠፋለሁ ሰረገሎችንም አሰብራለሁ ይላል እግዚአብሔር። የምድርህንም ከተሞች አጠፋለሁ ምሽጎችህንም ሁሉ አፈርሳለሁ መተትንም ከጅህ አጠፋለሁ ሞአተኞችም ከንግዲህ ወዲህ አይሆኑልህም። የተቀረጹትን ምስሎችህንና ሐውልቶችህን ከመካከል አጠፋለሁ። ለጅህም ሥራ ከንግዲህ ወዲህ አትሰግድም። የማምለኪያ አጸዶችህም ከመካከል እነቅላለሁ። ከተሞችህንም አፈርሳለሁ። ባልሰሙ ማሐዛብ ላይ በቁጣና በመዓት እበቀላለሁ። ምዕራፍ 6 አሁን ተነሳ፣ በተራሮችም ፊት ተፋረድ፣ ኮረብቶችህም ቃልህን ይስሙ ብሎ እግዚአብሔር የሚለውን ይስሙ። ተራሮች ሆይ፣ ጠንካሮች የምድር መሰረቶችም ሆይ፣ እግዚአብሔር ከሕዝቡ ጋር ክርክር አለውና ከእስራኤል ጋር ይፋረዳልና የእግዚአብሔርን ክርክር ስሙ። ሕዝቤ ሆይ ምን አድርጌሃለሁ? በምንስ አድክሜሃለሁ? መስክርብኝ። ከግብፅ ምድር አውጥቼሃለሁ፣ ከባርነት ቤትም ተበጅቻለሁ። በፊትህም ሙሴንና አሮንን ማርያምንም ልከለ ነበር። ሕዝቤ ሆይ የሞአብ ንጉስ ባላቅ የመከረውን የቢኦርም ልጅ በልዓም የመለሰለትን አሁን አስብ። የእግዚአብሔርንም የጽድቅ ሥራ ታውቅ ዘንድ ከሰጢም ጀምሮ እስከ ጌልገላ ድረስ አስብ። አምላካችን ስለቃሉ የተመሰገነ። የሙክት ቃል ነው እዚህ ክፍል ውስጥ የምናየው። እግዚአብሔር ከህዝቡ ጋር ከዛ ከተዋጀው ህዝብ ጋር ህዝቤ ከሚለው ህዝብ ጋር ክርክር ነው ያዘው። ክርክሩ እግዚአብሔር የሰራውን ነገር ሁሉ ከተናገረ በኋላ ያደረገለትን ነገር ሁሉ ከተናገረ በኋላ መጨረሻ አሁን ያነበብነው ክፍል ላይ የተናገረው አንድ ቃል አለ። ይሄን ሁሉ መልካም ነገር አድርጌልህ፣ ይሄን ሁሉ ታምራት አድርጌልህ፣ በተለይም የእግዚአብሔር ህዝብ ከግብጽ ባርነት ወጥቶ ወደ ተስፋ ምድሩ በመሄድበት ጊዜ ያጋጠመው እግዚአብሔር በእሳትና በደመና ያሳለፈው በማና በምግብ በውሃ ሳይጠማ ሳይቸገር በዛ በረሃ ውስጥ ያሳለፈው አምላክ በታምራት ያንን ህዝብ ከባርነት
ነጻነት ብቻ ሳይሆን ሌሎችን ባሪያ አድርጎ ሊገዛ የሚያስችለው ምድር ይወሰደው ይሄን ሁሉ አድርጌልህ አምን አድርጌሃለሁ ነው የሚለው እግዚአብሔር። እግዚአብሔር ከህዝቡ ጋር ሞግት ባያዘበት በዚህ ክፍል ባነበብ ነው ክፍል መጨረሻ ላይ ግን ይህንን ሀሳብ ሲቋጨው ምንድን ነው ያለው? ከሴጢን እስከ ጌልገላ ድረስ የሆነው ከሴጢን እስከ ጌልገላ ድረስ የሆነው ማስታወስ ሪመምበር የተደረገልህን ነገር አስብ። በዚያ ሰዓት ላይ ነው የዛሬውን ቃል መናየው። እግዚአብሔር የተመሰገነ ይሁን። የተደረገልህን ነገር አስብ። የባላቅንና የባላምን ነገር ከፍሏን ባነበብነው ክፍል ውስጥ የተጠቀሰ ነገር አለ። ያንን ታሪክ ያንን ክንዋኔ መጽሐፍ ቅዱስ ውስጥ እናገኘዋለን። ዘውን ቆስታለን ምንድነው ሆነው የእስራኤል ህዝብ በባላቅ በሚገዛበት በሞዓብ ድር አካባቢ በሰፈረበት ጊዜ ባላቅ ከመፍራቱ የተነሳ ባላምን በዛን ሰዓት ነብይ ወይ መንፍ ከመናፍስ ጋር የሚነጋገር ችሎታ ወይም አገልግሎት ነበረው ነበረው የዛ አይነት ችሎታ ከነበረው ሰው መተባ ካንተ የባረከው ብሩክ ነው። አንተ የረገምከው የተረገመ ስለሆነ ይህ ፍቴ ሰፍሮ ያለው የእስራኤል ህዝብ መጥቶ ቦታውንና የኔን ምድር ከመውሰዱ በፊት እባክህ ርገመውና ከፍቴ ይበተን ና መተ ረገምልኝ ብሎ በጠራው ጊዜ ነው። ስለዛ ታሪክ ነው እዚህ ውስጥ የሚቀርበው። ባላም ደግሞ ምንም እንኳን የእግዚአብሔር ቀጥተኛ ነብይ ነው ማለት ባይቻልም ከእግዚአብሔር ጋር ግን ተነጋግሮ እኔ እግዚአብሔር ካለኝ በስተቀር የምለው ነገር የለምና የህዝብ እርግማን ሳይሆን ምንድነው የሚገባው አለ። በረከት ነው የሚገባው ብሎ የእግዚአብሔርን ህዝብ ባረከ። አንጻር ባላቅ ካሰበው ባላቅ እንዲያደርግለት ከጠየቀው አንጻር ማለት ነው። ይህን ነው እዚህ ክፍል ውስጥ ባላቅ ባላምን የጠየቀውንና ባላም የመለሰለትን ታስታውሳላችሁ ነው የሚለው እግዚአብሔር ቃል። እግዚአብሔር እንደሙቀት አድርጎ እናንተን እንዲረግሙ የተናቁ ሰዎች ሊረግሟችሁ ሳይሆን ባርኳችሁ እንዲሄዱ ያደረኩት እኔ ነኝ ነው የሚለው እግዚአብሔር ቃል። እያንዳንዳችን የዛሬ ነገር አጋጥሞናል። ልንመታበት ልንረገምበት በመጣ መንገድ እዛ ቦታ ላይ በረከት እግዚአብሔር አዘጋጅቶልናል። አሜን። አምላካችን የተመሰገነ ይሁን። ታምር ነው እግዚአብሔር የሚያደርገው በሕይወታችን። የእስራኤል ሕዝብ እዚህ እንዲረገም የተጠራ ሰው ባርኮ እንዲሄድ የሚያደርግ እግዚአብሔር ይህ አምላካችን ነው። እግዚአብሔር ይመስገን። ያንዳንዳችን በዚህ ሐሳብ ደስ ይለት ይገባል። ግን ሐሳቡን ዋና ሐሳቡን አትርሱኝ ነው የሚለው እግዚአብሔር። ሊረግሟችሁ የመጡት እንዲባርኳችሁ ያደረግኩት እኔ ነኝና አስቡኝ ነው የሚለው እግዚአብሔር። ቀናይ አምላክ ነው እግዚአብሔር። ያ የተዘሩበት ቦታ የሰጠን ቦታ እግዚአብሔር ይህን ሁሉ ነገር ያደረገላቸው መርገምን ወደ በረከት እየቀየረ የእስራኤል ህዝብ ግን ከመዋያ ጋር ይዳራ ነበር። ከመንገዱ እየወጣ እግዚአብሔርን የሚያሳዝን ነገር ያደርግ ነበር። ሌላ ሩቲን ውስጥ ሌላ ህይወት ውስጥ ነው ያለው። እግዚአብሔር ግን በቃሉ በሚሰጠው ጸጋና በመረቱ በስጦታው አይጸጸት። እግዚአብሔር ተመሰገነ። ያ ህዝብ እንደዛ መንገድ እየሳተ ከመንገዱ ውጭ ያለው ነገር ያደረገ እግዚአብሔር ግን የመረት ስራው ሁሉ ጊዜ በህዝቡ ላይ ነበር። አምላካችን ተመሰገነ። ይህ ለኛ እንደ ጋራንቲም ነው ግን እንደ ኃላፊነትም ነው። ኃላፊነትም ስለሆነ ነው እንዳትረሱኝ የሚለው እግዚአብሔር። ከሰጢም እስከ ጊልጋል የሆነውን አስታውሱ ነው የሚለው ዝላል።
ምንድን የሆነው ከሰጢም እስከ ጊልጋል? ሰጢም ከዮርዳኖስ በዚህ በኩል ነው። ጊልጋል ደግሞ ከዮርዳኖስ ባሻገር በመሃል የሆነው ነገር እግዚአብሔር ህዝቡን ዮርዳኖስን ማሻገሩ ነው። እግዚአብሔር የተመሰገነ ይሁን። ወንዝ አሻግሯል። ማለፍ የማይቻል ቀጥር፣ ማለፍ የማይቻል መሰናክል እግዚአብሔር አሻግሯል ህዝቡ። ያንን የደረቀው ማን በውሃ የተሞላው ወንዝ አድርቄ እናንተን እንድታልፉ ያደረኩትን እግዚአብሔር ስለሆነ አትርሱኝ ነው የሚለው። እግዚአብሔር ምንድን ነው የሚለው? አትርሱኝ። ከሰጢም እስከ ጊልጋል የሆነው አምላካችን የተመሰገነ። ስንት ነገር ተደምሮልናል። ስንት ነገር እግዚአብሔር በእያንዳንዳችን ህይወት መሰናክሎችን አሳልፎናል። ኢያሱ በዛን ጊዜ ምንድን ያደረገው? እያንዳንዱ የእስራኤል ህዝብ አለ፣ እያንዳንዱ የእስራኤል ቤት 12ቱ እያንዳንዳቸው ድንጋይ ውሰዱና ከወንዙ ባሻገር በጊልጋል እነዛን 12 ድንጋዮች ያኑሯቸዋል። እነኛ ድንጋዮች ምንድን ማረጊያዎች ናቸው? ለሚጠይቋችሁ ለሚመጣው ጀነሬሽን ሁሉ ይህን ድንጋዮች ባዩ ጊዜ እግዚአብሔር የዮርዳኖስን ውሃ አድርቆ አሻገረን ህዝቡን አሻገረ ብሎ እንዲያስታውሱ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንድናስታውሰው ይፈልጋል። በሚያደርግልን ነገር እንድናስታውሰው ይፈልጋል። ሳሙኤልም እንደሱ ነው ያደረገው። ኤቤነዘር እግዚአብሔር እስከዚህ ድረስ አድርሶናል ብሎ ምንድን ነው ያደረገው? ምልክት ድንጋይ ያደረገ። ምንድን ነው ትርጉሙ? እግዚአብሔር ስላደረሰ የማስታወሻ ነገር ነው። እግዚአብሔር የተመሰገነ። ማስታወስ፣ እግዚአብሔር ያደረገልን ነገር ድንጋይ አቁመህ ማስታወስ። ድንጋይ ሊትሮሊ ድንጋይ እዚህ ላይ እንደምናነበው በህይወታችንም ሁልጊዜ ሊያስታውሰን ያንን የተደረገልንን ነገር እንድናስብ የሚያደርግ ሁልጊዜ ወደዛ ሀሳብ የሚወስደን ወስዶም የእግዚአብሔርን ምህረት እንድናስብ የሚያደርገን ኤቤነዘር ድንጋይ እነዛ 12ቶቹ ድንጋይ ያስፈልጉናል። እግዚአብሔርን ማየት እንድንችል የተደረገልን ነገር ማሰብ እንድንችል። አሁን የወሰድነው እግዚአብሔር ኢየሱስ ክርስቶስ ለቤተ ክርስቲያን እንደ ስርዓት እየሰጣት ይሄ ቅዱስ ስርዓት ዋና ፐርፖዙ ምንድን ነው? እግዚአብሔር በቃ ኢየሱስ በመስቀል ላይ ሞተልኝ ለኔ ሲል ሞተ ደሙን አፈሰሰ ብለን ምን ተከዝበት ጊዜ ነው እንዴ? የትካዜ ጊዜ አይሆን አይደለም። ለፍጹም ይሄንን በወሰደ ጊዜ በውስጣችን ምንድን ነው የሚሆነው? ሞላለስ ሐሴት ደስ ነው ሊለን የሚገባው። አዝነን አይደለም የምንወስደው፣ ደስ ብሎ ነው የምንወስደው። ስለምን? የተደረገልን ነገር እናስባለን። እንደውም ጽዋውን ለመታሰቢያዬ ነው ያለው፣ ለመታሰቢያዬ እንድናስበው ያን ነገር አስ ያ አደረገልኝ ተደረገልን ማለት እንደምችል። ይህ ምንድን ነው? ይሄ ቤተክርስቲያን የሰራችው ስርዓቱ እንኳን ቢሆን ከቅዱስ ቃሉ ተነስቶ ማለት ነው። በተደረገ ቁጥር ግን እንደነዛ 12 ድንጋዮች እንደዛ እንደ ኤቤነዘር ድንጋይ እንደሱ እንድናስበው ያስፈልጋል። እግዚአብሔር ያደረገልን ነገር ዮርዳኖስ ያሻገረን በመስቀል በጎልጎታ የሆነውን ነገር አስበን ስለዛ ሐሴት እንድናደርግ ነው። እግዚአብሔር ተመሰገነ። ያን እግዚአብሔርን እናስበዋለን። ያን እግዚአብሔር ያደረገልን ነገር ታንጀብል በሆነ ነገር በሚቆጠር በሚታይ ሪፖርት በሚደረግ ነገር በድፍን አይደለም፣ በጥቅልል አይደለም። ሪፖርት በምታደርገው ለሰዎች መናገር በምትችለው መልኩ እግዚአብሔርን ታስባለህ። እግዚአብሔርን ማሰብ የሚለው ነገር ሁሉ ዝም ብሎ እግዚአብሔርን በአምሮ ስም ብለህ ማሰብ ብቻ አይደለም። የተደረገልህን ነገር አንድ በአንድ ቆጥረህ ለሰዎች መመስከር በምትችልበት መንገድ ማሰብ ማለት መናገር ማቻል ማለት ማሰብ አብስትራክት የሆነ ነገር ብቻ አይደለም። ኮንክሪት የሆነ ነገር እግዚአብሔር ያደረገ ነገር ምንድን ነው? ምን አድርጎልሻል? በህይወትሽ በምን አይነት መንገድ አሳልፎሻል? ያንን ያሳለፍሽውን ያሳለፍከውን ነገር እግዚአብሔር ያደረገልህ ነገር ኮንክሪት ታንጀብል በሆነ ነገር በሚጨበጥ በሚነገር ሰዎች በሚረዱት ነገር እግዚአብሔርን ማሰብ። እግዚአብሔር
ክብር መስጠት ስለምረቱ መናገር መታሰቢያ ማድረግ እግዚአብሔር ከኛ የሚፈልገው ነገር ይሄ ነው። እሱ ለሚያደርግልን ነገር አጻፋ ነገር ለመልስ እንደማይቻል መንፈሳችን ያውቀው ምን ወለታ አንከፈዋል። ከዚህ በታች ኤግዛክትሊ ይሄንን ሐሳብ ነው የሚናገር። ምንድነው ያለው? ስድስት ላይ ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና ያንዱን አመጥጃ ይዤ በፊቱ ልምጣ? እግዚአብሔር በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋል? ወይስ የበኩር ልጄን ስለበደሌ የሆዴንም ፍሬ ስለነፍሴ ኃጢአት እሰጣለሁ? ምን ይዤ ልምጣ? ይሄ የሰው የውስጥ ምንድነው ኢን ሪቨርስ ላደረገልኝ ነገር ኢን ሪተርን በምላሹ ልሰጠው የሚችለው ነገር ምን አለ? እስከኝ የራሴ ልጅ መስዋዕት እስከማድረግ ነው። ይሄ በእስራኤል የመጨረሻ የሚያስፈራ የማይባል ነገር ባፍም ልትሮ ነገር የሚያስፈራ ነገር ልጄን የራሴ የክርስቲያን ፍሬ የሆነውን ነገር መስዋዕት ይዤ ልምጣ ወይ? ምን ላድርግልህ? ምንድነው ማድርግልህ? ይሄ የሰው የሚሰጠው መስዋዕት እኛም አንዳንድ ጊዜ እንደሰውላለን ማለት ምን ሁለት አይከፈለው እግዚአብሔር ስላደረገልን ነገር ምን ልናደርግለት እንችላለን? እግዚአብሔር ግን መልካሙን አስታውቋል። አንተ ሰው ስምንት ላይ በዚህ ሁሉ ግን እግዚአብሔር ያደረገልን ነገር እንድናስብ ይፈልጋል። እንድናስታውስ በሚነገር ቋንቋ አንድ ሁለት ተብሎ በሚቆጠር ነገር እግዚአብሔርን እንድናስታውስ ያስፈልጋል። ቆጥሮ አያልቅም። ሁኔታው ቆጥሮ አያልቅም። ባሰብነው ቁጥር ግን ኮንክሪት በሆነ ነገር እግዚአብሔርን እንድናስብ አምላካችን የተመሰገነ። ምንድነው እንደዚህ እንዳይሆን እያናባችን የራሴንም ህይወት ምሳሌ አድርጌ ነው። አንዳንድ ጊዜ ይሄ ማሰብ የሚለው ነገር አብስትራክት ሆኖ ይቀርና እነዚህ እጅግ በጣም ለምሳሌ እንደኔ እንደሆናችሁ ምናልባት ገምታለሁ። አንዳንድ ወንድሞችን ተመሳሳይ ነገር ስላሰማሁ እንደው እቺ ነገር አድርግልኝ እንጂ አረ የማይታለፍ ነገር ሆኖ ሲታየና አንድ ነገር በቃ ምንም ነገር እጅግራችን ምንም ነገር በቃ መንቀሳቀስ ማድረግ እንደማንችል ስናውቅ ያ ነገር ከአቅማችን ውጭ መሆኑን ስናቅ በርሱ 100% ዲፔንደንት እንደሆነ በርሱ መቶ ፐርሰንት በርሱ ጥገኛ ወይ በርሱ ላይ በቃ ከሱ ውጭ ምንም ነገር ሊሆን አይችልም ባላችሁበት ጊዜ እቺን ነገር አሳልፈኝ እንጂ ከዚህ በኋላ እናንተ ሙሉ ታላችሁ። ያ ነገር ከተደረገ በኋላ ከጥቂት ጊዜ በኋላ እንዳልነበረ እንዳላሰብ ነው እንደዛ ፊት ለፊት በተጋፈጠን ጊዜ እንዳልጨነቀ ያን ነገር ነው ጭራሽ መሆኑን እናሰዋለን። ለሌላ ነገር ደግሞ እንደገና ራሳችንን ስናዘጋጅ እናያለን ወይም ተመሳሳይ አይነት ኮሚትመንት ለመግባት ደግሞ እንደው ዛሬ ለመሆን እንዳለን ተመለሰ። ሁለተኛ፣ ሶስተኛ፣ አራተኛ ለምንድን ነው እንደዛ የሚሆነው? ስለምንድን ነው እንደዛ የምንሆነው? ስለምንድን ነው እንደዚህ? እግዚአብሔር ስላደረገልን ታላላቅ ነገሮች በእያንዳንዳችን ህይወት ውስጥ እግዚአብሔር ታላቅ ነገር አድርጓል። አንድ መዳናችን ነምበር 1 ለዘላለማዊ ዜግነት መያዛችን፣ ሁለት በየጊዜው በየህይወታችን ምዕራፍ እግዚአብሔር የሚያደርግልን ነገሮች አሉ። አይ እግዚአብሔር ከኔ ልቅ ለገሌ ብዙ አድርጓል የምትሉ ሰዎች ማባት ካላችሁ እኔ ህይወታችሁን እንደገና እዩ ብቻ ነው ብላችሁ ወይም እንደኔ ብቻ ለሌሎች አልተደረገም ለኔ ብቻ ነው ካላችሁ አይ ቲንክ ዩ አር ሞስት ፕሮባብሊ ራይት። እግዚአብሔር በእያንዳንዳችን ህይወት ውስጥ አየነው ማላየነው ማፕሬሽት አደረግነው አላደረግነው ኖቲስ አደረግነው አላደረግነው እግዚአብሔር ታላቅ ነገር አድርጓል። ታላላቅ ነገሮችንም አድርጓል ያደርጋል። እግዚአብሔር ተመስገን።
በእነዚህ ነገሮች ውስጥ ግን ስለምንድን ነው እንደሚገባል ስለ እንደ ተደረገልን መጠን እንደ ታምራቱ መጠን እንዳሳለፈን መጠን እንደዛው ዴዲኬትድ ሆነን ለእግዚአብሔርን ያሰምን እንዳልነው የሚያደርገ ነገር ይዘን ነገር ምንድነው ይዘን ነገር እንድናስበው ሁሉ ጊዜ እግዚአብሔር የሚነገርን ስለምንድን ነው ብዙ ነገሮች እዚህ ሐሳብ ውስጥ ሊገቡ ይችላሉ። ሁለት ነገሮችን ግን ዛሬ ማየት እፈልጋለሁ። የመጀመሪያው ሐሳብ ህይወታችን ድግግሞሽ የሆነ ህይወት ውስጥ ስለምን ነው? ድግግሞሽ ማለት ለባይ እንግሊዝኛው ቃል ሩቲን የሚለው ቀን መጣ ቀን ሄደ ያንዳንዱ ምናሳልፈው እለት የምናደርገው ነገር በሩቲን የሚያዝ ሲሆን ከዛ ሩቲን ውስጥ መውጣት ስለማንችል ራሱን የቻለ ኮምፎርት ስላለው ከዛ ወጥተ ሌላ ነገር ሪስክ መውሰድ ስለማንፈልግ ያ ሩቲን ምን ያደርገናል መሰላችሁ? እንደነዘዛለን አንድ ነገር ከለመድከው መኖሩንም ራሱ እስክትረሳ ድረስ ነው የሚኖረው ካንተ ጋር። የመጀመሪያውን ሰርክል የሩቲን ሰርክል በሄድበት ጊዜ ያኔ አዲስ ስለሆነ አዲስ ለመምሩ ስለምንገባ አስበን አቅደን ነገሮችን እናደርጋለን። አንዴ ግን የሆነ ነገር ጧት ተነስተን የምናደርገው ነገር ከዛ በኋላ የሚሆነው ነገር 9 ሰዓት ላይ የሚሆነው 10 ሰዓት ላይ የሚሆነው እንዲያሊ እለታችንን ሙሉ ግን እናደርጋቸው እንቅስቃሴዎች ሩቲን ድግግሞሽ ያላቸው ነገሮች እንደው ከሆኑ ኮንሲኩዌንስ ነው መሰላችሁ ወይ ውጤቱ ምን ይሆናል መሰላችሁ? ምናስበው ነገር ሁሉ ከዛ ሩቲን ውጭ አይወጣም። እንያዛለን በዛች ውስጥ ብቻ እንያዛለን ሁሉ ጊዜ። ኮምፎርትም ስላለው ሪዋርድ ሲስተም አለው የራሱ የሆነ እዛ ሩቲን ስለሆነ መስሪያ ቤት እንሄዳለን መስሪያ ቤት መስራት አለብን እዛ ትናል ከዛ በኋላ እንወጣለን ከነጆች ጋር ከዛ ተመለስ ይያናናችን የራሳችን ነገር አለ ግን የሆነ ነገር ምን ይሆናል የተደጋገመ ነገር እንደዚህ የተደጋገመ ነገር ይሆናል። አሁን ከዛው መውጣት ከኮምፎርት ዞን መውጣት ስለሆነ ከምተመቸን ነገር መውጣት ስለሆነ ይከብደናል። አዲስ ለምን መግባት ያስከፍ እንደናቃለን። ይሄ ግን ምን አገናኘው አሁን እግዚአብሔርን ከማሰብ ጋር ብላችሁ ታስቡ ይሆናል። በጣም አሉ ምናደርገው ነገር ምንድነው ማለት ነው ሩቲን ውስጥ ስርዓት በሆነ ቁጥር ደግሞ ሁሉ ነገር ምንድነው ያለው በቃ ይሆናል። አሁን ከዚህ ይሆናል ከዚህ በኋላ ይሆናል ይሄ ይሆናል የሚለው ነገር ነገሮች ሁሉ ስርዓቱን አይደለም አሁን መናገር ያለው በስርዓት ዝም ብለህ ስትሄድ ግን አይኖች እንደጋሪ ፍረስ በአንድ አጣጫ ብቻ ስለሚሄዱ ከዛው ጥወት ተማይት ስለማትችል የእግዚአብሔርን ታላቅነት ተማይት ትጎድላለህ ወይ ትጎድላለህ። እይ ማን ያንዳንዳችን ህይወት ውስጥ ምንፈታለበት ወይንም ደግሞ የያንዳንዳችን ህይወት የሚገልጽ ይመስለኛል። በተለይ እዚህ ሀገር ሁሉ ነገር ስትራክቸር ሁሉ ነገር ሰዓት ያለው አውቶቡስም መጣበት ሰዓት ራሱ ትክክል መጥቆምበት ቦታ ትክክል ሁሉ ነገር ሰዓት ያለው ነገር ነው። እዛ ሰዓት ውስጥ አንተ በጊዜ መገኘት ብቻ በቃ ነገሩ ጊዜው ራሱ ይዞ ነው የሚሄደው። በእንደዛ አይነት ህይወት ውስጥ እየተመላለስክ ያለ አናን እግዚአብሔር ታላቅነት ልታይ አትችልም። ምክንያቱም ይሄ የሆነው አውቶቡስ አይመጣችሁ ሰዓት ስላለ ነው በዛ ሰዓት ተሰራ ስራ መሄደው ስራ የለ ስራ ስለሆነ ነው መታመሰግን አውቶቡስ በጊዜ ስለመጣችሁ መታመሰግን አገር ቤት ነው። ዛታ ወሰግናል እዚህ ግን በስርዓት ሩቲኑ የጠነከረ ነው። እንደዚህ ወከዛው ጭ እንዳታይ የሚያደርግ ነገር ብዙ ነገር አለ። በእንደዛ አይነት ውስጥ ወጣ ብለ እግዚአብሔር በዚህ ጊዜ ያደረገልኝ ብለህ ልታስብበት ጊዜ አስቸግ ሌላው ይቀወንምዎች የጸሎት ጊዜ ብለን ምናዘጋጅ መልካም ልምድ ነው ትክክልም ነው ክርስቲያን ደዛ ማድረግም አለበት። ሰዓት ወስኖ ጧት 12 ሰዓት ላይ 6 ሰዓት በዚያ ጋር ጧት ተነስቼ
የጸልያለሁ የሚል ወይ የሚጸልይ ወንድ ምህት በዛን ጊዜ ሰዓቱ ስለሆነ ይጸልያል የሚጸልየው ጸሎት ምናልባት ተመሳሳይ ነገር ይሆናል ከዛ ወጥቶ ከዛ ሩቲን ወጥቶ አዲስ ነገር እግዚአብሔር ያደረገውን ታላቅነት እንድታይ የሚያደርግ አይነት ነገር ካላደረክ እሱ ራሱ ፓርት ኦፍ ዘ ሩቲን ነው ዛሩት ምንስ ነው የሚለው ሪዋርድ አለው ደስ ይላል እንደዛ ስላደረክ ምክንያቱም ያዘጋጀው ስርዓት ነው የለመድከው ስርዓት ነው ስትጸልይ ከዛ በኋላ የሚሰማ ነገር አለ ጸለይኩኝ ዛሬ ልክ ቤተክርስቲያን ስንመጣ ወደ ወዳና ኡዱ ቤተክርስቲያን እንደ ስርዓት የምንመጣበት ጊዜ አለ እንደ ስርዓት ካልመጣን ቅር ይለናል እግዚአብሔርንም የበደልነው ይመስላል ቤተክርስቲያን ካልመጣ እግዚአብሔርን የበደል ይመስላል ወንድሞች ቤተክርስቲያን መምጣት ታላቅ ነገር ነው ግዴታችንም ነው መንፈሳዊ ማለት ነው በቀረን መጠን ግን እግዚአብሔርን አይደለም እንበድለው ራሳችንን ነው ራሳችንን ነው ቅርብ ቅርብ ይላል የጎደለ ነገር ከዛ ሩቲን ወጥተን በቃ ስቀረዛ ላይ አይበል ግልቲ የሆነ ኮንሺየስ ነገር በቃ ንሳን ለመግባት ነው እስከሚደፋፋ እንደስ እሺ ቤተክርስቲያን ምንመጣው መጀመሪያ ለራሳችን ይሄንን ሐሳብ ካገባ እዛ ስርዓት ውስጥ ብቻ ዝም ብለን ከተመላለስ መምጣታችን ስርዓት ከሆነ መድከም ይመጣል መምጣታችን ታላቅነቱን ለነገር ከወንድሞቻችን ጋር ህብረት ልናደርግ በዛ የፍቅር ሙቀት እንዲሞቀን እግዚአብሔር ባዘጋጀው ስርዓት ደግሞ የእግዚአብሔርን ታላቅነት ባጸፋው ሰተን ከወንድሞቻችን ጋር ተናንጸን ምን ሄደበት ቦታ ነው ቤተክርስቲያን ስለ እግዚአብሔር ብቻ አይደለም እኔ እዚህ በመምጣቴ ለእግዚአብሔር አደረኩለት ብዬ የምናገረው ነገር አይደለም ባንጻር በመምጣት የምጠቀመው ነው ያሳብ ይገባል ሩቲንም እንደዚህ ነው ይሄ መምጣት የሚለው ነገር ሩቲን ውስጥ ከገባ እንደዚህ አይነት ነገር ውስጥ ሆነናል ምንድነው አሁን ይሄንን ሐሳብ ይሄ ሩቲን ቀደም እንዳልኳችሁ እግዚአብሔር ካደረገልን ታላላቅ ነገሮችን እንዳናስብ ከሰጢን እስከ ግልጋል የሆነውን ነገር አስብ ያለው እግዚአብሔር ያንን ነገር አስተውሱ ያለው እግዚአብሔር እንዳናስተውስ ለምን እንዴት ነው የሚገናኘው ይሄ ሩቲን ብላችሁ ታስቡ ይሆናል ቀደም እንዳልኳችሁ አዎ ግዴለሽ የሚገናኝ ነገር ወጥተን እንድናስብ ምናደርገው ነገር በስርዓት ሳይሆን በማሰብ መሆን መቻል አለበት። ምናደርጋቸው ነገሮች ሁሉ በእቅድና በሐሳብ ከሆኑ ሩቲን አይደለም። ወላ ስትራክቸርድ በሆነ ነገር ውስጥ ምገብተን አሁን እዚህ ሀገር ያለው ነገር ማለት ነው። መልካም ነገር ስለሆነ ትክክል አይደለም ማለት ያለው በጣም ጥሩ ነገር ነው። በስርዓቱ ውስጥ ግን ያለፈን ግን ምናደርጋቸው ነገሮች በማስተዋል ይሁን በማሰብ ይሁን በእቅድ ይሁን በልምድ ሳይሆን በድግግሞሽ ሳይሆን መደረክ ስላለበት በስርዓት ሳይሆን በማሰብ በመረዳት በእቅድ ይሁን ማለት ነው። እንደዛ ሲሆን ነው ይሄ ሩቲን ሳይሆን በምናደርገው ነገር ሁሉ በሐሳብ ሲሆን ማለት ስናመልክ በሐሳብ ቤተክርስቲያን ስንመጣ በእቅድ በስርዓት ሳይሆን በእቅድ አቅደን እግዚአብሔርን እናመልካለን። እዚህ ስንመጣ ምናደርጋቸው ራሳቸው ያንዳንዱ ስቴፕ ቤተክርስቲያን ውስጥ ስንመጣ ከመጣን በኋላ ቤተክርስቲያን አገልግሎት የቃል አገልግሎት የመዝሙር ያምልኮ ከዛ በኋላ የፌሎሺፕ ጊዜ ምናገኛቸው ሰዎች የተወሰኑ ሰዎች 4 5 6 7 ሌሎችን ሃይ ሃይ ጌታ ባርክሽ እስኪ ስትመጡ አዲስ ሰው ከዚህ በፊት ያልተለመደ ሰላም ያላላችሁትን ሰው ወይ ጊዜ ያልሰጣችሁትን ሰው አገኙስ ሁሉ ጊዜ ሩቲን ያገኛችሁትን ሰው መገናኛ ትሬፍ ፖንክት ሳይሆን አዲስ ሰው አናግራችሁት ማጣቆት ሰው መታገኝ ይፈቆታል ያ ማለት በእቅድ ነው የምትመጡት እቅዳችሁ ምንድነው ከወንድሞቻችሁ ጋር ህብረት ለማድረግ የፍቅር ትራንዛክሽን እንካን መቀበልን መስጠት እንዲሆን ከሆነ ስንመጣ ምናገኛቸው ሰዎች ምን መሆን አለባቸው ከሁሉም ያካል ከዚህ በፊት ሰላም ያላላቸው ከኔ ሰርክ ከኔ ኮንስታላሽን ውጪ ሆኖ አዳዲስ ሆኖ ወይስ ነባር ሪስፔክቲቭ ኦፍ ዳት ሰዎችን ሰላም ከነርሱ ጋር እንካሳ የሰላም
በማቀድ ስለመጣን በሩቲን ስላልሆነ እግዚአብሔር የተመሰገነው በእንደዚህ አይነት ጊዜ ከአዲስ ወንድሜ ጋር ሰላም ጽባባል ምስክርነት ስመሰካከር ከርሱ ጋር ማገኘው አዲስ ነገር አለ አዲስ ምግብ አለ ያልሰማው ከዚህ በፊት አዲስ ህይወት አለ በዛ ምን ይሆናል ያ ነገር ያነቃኛል መልሼ ደግሞ ታላቅ እግዚአብሔር ምን እንዳደረገብኝ ብቻ ሳይሆን በወንድሜ ህይወት ያደረገውን ነገር ሰማለሁ ያንንም ማመሰግንበት ሪፖርት ምሰጥበት እግዚአብሔር ማስተዋውስበት ምክንያት አገኛለሁ ከሩቲን እንታ ጌታ ኢየሱስ ክርስቶስ ከመዛ ሙሉት ሰርፕራይዝ ያደረጋቸው ሳይዘጋጁ እስኪን ይዛ ባርባ ሰርፕራይዝ ከዛ ከለመዱት ሩቲን የነሱ ስራ ምንድን ነው እሱ መከታተል ስርዓት ነው እሱ መከታተል በሄደበት ነው ሲሄዱ ግን ሩቲን አይደለም ስራቸው ከጠዋት ወጥተው የሚያደርጉት ነገር መጽሐፍ ቅዱስ ውስጥ እንደተገለጸልን በነዛ ባገልግሎቱ ዘመና ሰርፕራይዝ ያደርጋቸው ነበር ስፖንታኔስ የሆነ ነገር አለ ከነገሮች ወጥተን ህይወታችንን ስናየው እንደዛ አይነት ነገር ያጋጥማል ማለት አዲስ ነገር አዲስ ልምምድ አዲስ ህይወት አዲስ እይታ አዲስ መገለጽ ይመጣል ያኔ ነው ከመታወር እንወጣና የእግዚአብሔር ምን እንዳደረገልን ታላቅነቱን ለመንገር እድል ይኖረናል የድሎችንም ለመስማት አጋጣሚ እናገኛለን እግዚአብሔር ከሰጠን እስከ ግልጋል ያደረገልን ነገር እንድናስብ መልካም እድል ይፈጠራል አንድ አይነት ነገር እንደመዘውሩ ለጊዜ እንደዚህ የሚሄድ አይነት ግግሞሽ ህይወት እንድንታወር ነው ያደርጋል ያደክመናል ጸሎት ጸሎት አንድ አይነት ምናገኛቸው ነገር አንድ አይነት ምንም ይደረጉ ስራ አንድ አይነት ከልጆች ጋር አንድ አይነት አንዳንዶቻችን ሩቲንን እንደ እስከ ሃይማኖት ልበለው ያን ያህል ምናመልክም ማለት ከዛ ወጥቶ አንድ ሰው እስኪ ውጣና ዛሬ ይሄንን ነገር አድርግ ከተባለ ሰው ከዛ ከሩቲን ሲወጣ ወይ ለሞታት ጥያቄ ሲቀርብለት በጣም ያዘነግጣል ሩቲን ውስጥ ያለ ግን ስለተመቸው የለመደው ነገር ስለሆነ ዝም ብሎ ነገሮች ሩል ላይ ያረጋል ዝም ብሎ እየተሽከረከረ ነገር ይሄዳል እስኪ ይህን ነገር ልብ በሉ እንደዚህ በሚሽከረከር ህይወት ውስጥ እያለ አንድ ያላሰብነው ነገር ሲመጣብን ኤክስተርናል ነው ነገር ወይ የሆነ ነገር ማለት ነው በህይወቱ ሲያጋጥም ፈተና ሊሆን ይችላል ነምት አንድ ሰው ሊያጋጥመው የሚችለው ነገር ሲያጋጥም ከዛ ሩቲን የሚያወጣ ነገር በዛን ሰዓት መጀመሪያ የሚመጣልን ምንድን ነው የእግዚአብሔር ስም መታመን ቢመጣል ሁሉ ነገር መልካም አለ ትመላለሳለ ስትሽከረከር ትኖርና አንድ ቀን ወገበይን ባልክ ጊዜ መጀመሪያ ማን ነው ምታስበው ከሩቲን ስትወጣ ባሉ መጀመሪያ አይነ የሚያየው እግዚአብሔርን ምንድነው እግዚአብሔርን እንዳታይ ይዞ የነበረው ነገር ድግግሙሹ በጠነቀ ጊዜ በተያስከ ጊዜ ከዛ ድግግሙሽ ከዛ መሽከርከር ነገር ሲያወጣ ወይ የሆነ ነገር የሚስብ ነገር ወይ ሌላ ቴንሽንን የሚጠራ የሚስብ ነገር ሲመጣ ማድረግ ያለብን ነገር ሲመጣ ወይ ስትያዝ ዋምላኬ እግዚአብሔርን ስማኝ በልብ አገጠራል ሩቲን ውስጥ ያለም አምላኬ ሳትል ቀርታ አይደለም በእንደዚህ አይነት ሁኔታ ባለበት ጊዜ ግን አምላኬ ብለህ ስትጠራው ግን በእቅድ በማስተዋል ነው የምትጠራው ምክንያቱም እፊት የደቀነው ነገር ስለምታይ ኮንክሪት ቦለ ነገር አምላኬ ብለህ ስሙን ትጠራለህ እግዚአብሔር ግን ሁሉ ጊዜ አምላኬ ብለህ ስትጠራው ኮንክሪት የሆነ ነገር ትክክማ በማሰብና በማቀድ በኢንቴንሽን እንዲሆን ነው የሚፈልገው በድግግፍ በስርዓት በይደረጋል ብቻ ሳይሆን መሆን ስላለበት በሐሳብ ኢንቴንሽን አስበን አቅደን በመናደርገው ነገር መሆን አለበት እግዚአብሔር ይመስገን አሜን ይሄ ድግግሞሽ ህይወት አንድ ከሰይጣን እስከ ግልጋል የሆነው ነገር እንዳናስብ የሚይዘን ነገር ነው ታቤ ተላላቅ ነገሮችን እንኳን አድርጎልን እንድንረሳ የሚያደርግ ነገር ነው ይሄን ሐሳብ ስናቆይ
ሁለተኛው ሐሳብ እዚህ ጋር በጣም አብሮ ይላል እግዚአብሔርን ታላቅ ያደረገውን ነገር እንዳናስብ በማስተዋል እንዳናስብ ነው ማለት ነው። ማስተዋል የሚለቀቅ አጥርሱ በቅጥ አቅደ ሐስበ መታከናው ነው ነገር መሆኑን አንዘጋ። ሁለተኛው ነገር ከውጭ ምን ሰማው ኢንፎርሜሽን ይሄ ድምጽ ከውጭ የሚመጣው ድምጽ በተለይ በዚህ ጊዜ ወንድሞች ይቀላላል ከሄደት እጅግ በጎለበተበት ጊዜ ሰዎች በሚጠፉበት ውቀት በሚመስል ነገር ራሳቸውን ሰጥተው በሚጠፉበት ጊዜ የሚመጣው ድምጽ ቀላል ድምጽ አይደለም። ቀላል ድምጽ አይደለም። ፈታኝ የሆነ ድምጽ እምነትህን ሊያናጋ የሚችል ድምጽ ይመጣል። ይሄ ድምጽ እልም ያለው የጨለማው ድምጽ ብቻ ሳይሆን ያው ከሶርሱ ጨለማ ነው ሲመጣ ግን ምናልባት ትንሽ ብርሃን ያለው ነገር የጨረቃ አይነት ብርሃን ያለው ነገር ሊሆን ይችላል። የዋናው የፀሐይ ሳይሆን በተለይ በዛ አይነት ድምጾች በጣም በጣም አደገኛ ድምጾች ናቸው። ምንድነው ጠላትማ አሁን ጊዜ ጠላት ይባላል አይደል? አዎ የማታቀው ሊያሳስት የሚችለው ነገር ያንተ ነው የኔ ነው ያልከው ነገር ክፉ ነገር ከዚህ አይወጣም ከምትለው ነገር የሚመጣው ነገር ወይንም ማወቅ ማስተዋል ጥበብ የሚመስል ነገር ያለው ነገር እንደዚህ አይነት ነገር ግን እጅግ በጣም አደገኛ እጅግ በጣም አደገኛ ከዚህ ከስርዓት ጋር የሚሄድ ይሄ የሆነው እኮ እንደዚህ ስለሆነ ነው ብለህ ራስ ሎጂክ የምትሰራበት ነገር ይሄንን መልካም ነገር ያገኘው ይሄና ይሄ ነገር ስለተገጣጠመ ነው ብለህ የምትሰጠው ይዘ እግዚአብሔር አደረገልኝ ሳይሆን እነዚህ ነገሮች ስለተሰካኩ እኮ ነው ይሄ ነገር የሆነው እኔ እንደዚህ ስላደረኩኝ ነው ይሄ ነገር የሆነው። እነዚህ ያ ነገር ባይሆን ኖሮ ይሄ አይሆንም ነበር ብለህ እግዚአብሔር የሚያደርግልህን መልካም ነገር ምን ታደርጋለህ? ክሬዲቱን ለእግዚአብሔር ሳይሆን ለሌላ ትሰጣለህ። ይሄን እንድታደርግ የሚያደርገው ነው ምንድነው? እውቀት የሚመስል የምትሰማው ድምጽ። እውቀት የሚመስል የምትሰማው ድምጽ። ያ ድምጽ ምን ያስተምራል? ሎጂክ ያስተምራል። አዲስ ዕቀት ያስተምራል። አዲስ ሐሳብ ያስተምራል። እነዛ ሐሳቦች ምንድነው የሚያደርጉ? ነገሮችን አሰካክተ እግዚአብሔርን ከኢኩዌሽኑ ታወጣና ይሄ ነገር የሆነው ይሄ ነገር የተፈጸመው ዮርዳኖስን የተሻገርኩት በዛ ጊዜ ድርቅ ስለነበረ ምናምን ነገር ነው ብለ ሪዝን አውት እንድታደርግ ያደርጋል። እግዚአብሔር ሳይሆን ያንን ውሃ አቆሞ በደረቅ እንድትሄድ ያደረገ የታምራት አምላክ ብቻው ታምራት ማድረግ የሚችል የእስራኤል አምላክ እሱ ሳይሆን ድርቅ ስለነበረው ብለህ እንድታምን ያደርጋል። ከዛ በኋላ ሪዝን ይመጣል። አዎ ኤልኒኖ የሚባል ነበር በዛ ጊዜ ንፋሱ በዚህ በኩል ስለነፈሰ ነው ያ ነገር እንደዚህ ስለሆነ ነው። የንፋስ አምላክ ማዕበል እና ንፋስ የሚታዘዙለት አምላክ እሱ ከኢኩዌሽን አውጥተ ያ የሆነው ምንድነው ትላለህ? ንፋስና ኤልኒኖ ስለሆነ ነው ትላለህ። እግዚአብሔር ግን አሻግሯል። የምትሰማው ድምጽ እውቀት የሚመስል ሪዝን የሚመስል ሎጂክ የሚመስል ነገር ለዚህ ነው ስታዩት ጥሩ ነው ያልኳችሁ ብርሃን ያለው ይመስላል ብላችሁ። ጥበብ ሁሉ ከእግዚአብሔር ነው። ከነገሮች ከጥበቦች ሁሉ መሰረቱ እግዚአብሔር ነው። መጀመሪያ ጥበብ እግዚአብሔርን መፍራት ስለሆነ እሱን አክኖሌጅ ማለት ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ይህ ማለት ደግሞ በሚሆን የጥበብ ስራ ሁሉ መጀመሪያ ክሬዲት መውሰድ ያለበት እግዚአብሔር ነው ማለት ነው። የሁሉ ፋውንዴሽን የእውቀቶች ሁሉ ፋውንዴሽን የጥበቦች ሁሉ ፋውንዴሽን የመጀመሪያው ቤዝ እግዚአብሔር ነው። ደግሞች በምንም አይነት ነገር በምንም ማለት አዲስ ቲዮሪ የሆነ whatever
ከበስተኋላው እግዚአብሔር አለ። ከበስተኋላው እግዚአብሔር አለ። ስለዚህ ክሬዲት መሰጠት ያለበት ኤልኒኒዮ ሳይሆን እግዚአብሔር ነው። ዋውን ያደረገው እግዚአብሔር ነው። ምክንያቱም ደግሞ ህዝቡ ከጊልጋል ወደ ተጠራበት የተስፋ ምድር እንዲገባ እግዚአብሔር ስለፈለገ ይሁን ስላለሱ አምላካችን የተመሰገነው። ስለዚህ በተአምራት እስኪ በጣም የታመመ ሰው በቃ የዘወየ ከሳምንት በኋላ ይሞታል የተባለ ሰው ሐኪሞች ኦፕሬሽን አድርገው ወይም የሆነ ነገር አድርገው ቢድን ክሬዲቱ ይማል የእግዚአብሔር ጥበብ ሁሉ ከእግዚአብሔር ነው መጣ። ቀላል ከሚመስለን ከዚህ ሞፈር ይዛ ከምትሄደው ፈሪዞ ፈሩ እንዳይለቅ ገበሬ ሲያርስ እንደሚያደርጉ ያ የመጀመሪያው ጥበብ የገበሬ ማለት ነው። ያ ሳይቀር ነው የእግዚአብሔር ቃል። እሱ ሳይቀር ምንድነው ከእግዚአብሔር እጅግ በጣም ቀላል የሚመስል ሶፊስቲኬትድ የሆነ ወላ የሴል ወላ ዋቴቨር እሱም ቢሆን ያም የእግዚአብሔር ነው። እግዚአብሔርን እንዳናስብ የተደረገልን ነገር እንዳናስበው የሚያደርገን ነገር እንግዲያስ ሁለተኛው ምን መሰላችሁ? አሁን እንዳልኳችሁ ነገሮችን አገጣጥመን ቲዮሪዎችን አገጣጥመን እነዚህና እነዛን ፋክተሮች አያይዘን እግዚአብሔር ከዛ ኢኩዌሽን ውስጥ እናወጣውና እርሱ እንደሌለ እርሱ የውቀት መሰረት እንዳልሆነ ሌላ ነገር ስናደርግ እግዚአብሔር ማሰብ እንኳን በሳይንስ ተደነቃላችሁ? አዎ ንደነቃ ሳይንቲስት ነው። ምገርም ይደንቅ ነገር አለ በጣም አለ። ወደሚደንቅ ነገር ይሄድ ነው እጅግ በጣም ኤክሳይት የሚያደርግ በጣም ምገርም ነገር አለ። ታዲያ ምን ተቀየረ? ከሚልካት ጊዜ ጀምሮ እስካሁን ድረስ ምን ተቀየረ? ምንም። እግዚአብሔር በቦታው ነው። አሜን። እግዚአብሔር በቦታው ነው። አሜን። የጥበብ ሁሉ ምንጭ እግዚአብሔር። አሜን። የተደረገላችሁ ነገር በዚህ ሰው ብርታት በዚህ አዲስ ቲዮሪ በዚህ አዲስ መሳሪያ ለዛ ሁሉ ምክንያት የሆነው እግዚአብሔር ነው። አሜን። ክሬዲት የሚገባው እግዚአብሔር ነው። ከሰጢም እስከ ጊልጋል የሆነው ነገር እንድናስብ እግዚአብሔር ይፈልጋል። ላደረገልን መልካም ነገር ሁሉ እግዚአብሔር ክሬዲቱን እንድንሰጠው ይፈልጋል። ስለሚገባው ወንድሞች አንሳሳት እንውጣ ከሩት ከእያንዳንዷ እለታዊ ስርዓት ካስያዝነው ህይወት ምናደርጋችሁ ከዛ ሩት እንውጣ እንደምላችሁ ስርዓቱን ተው ማለት ያለ ልጆቻችሁን በትምህርት ቤት ማድረስ ተውት ማለት አንለታለን አይሆንም። ስናደርገው ግን በማስተዋል ይሁን በማቀድ ይሁን። አንዳንድ ጊዜ ኮምፎርት የለውም ማሰብ የምታደርገው ነገር ልምዱ ጽ ያለ ግን ዝም ብለ እየተሽከረከረ የምታደርገው ነገር ግን ቀላል መኪና መጀመሪያ ስትማሩ ጊዜው ስለሆነ አይደለም ይሄን ስትሉት ይሄኛው መግባት አለበት እንደ ይሄኛው ስትሉ ደግሞ እግራችሁ ደግሞ አንድ ትል ይሆናል። ጊዜው ስለዳል ብዙ ኤነርጂ ነው የምታወጡት ብዙ አቴንሽን አለው ታስባላችሁ የቱን አርጋችሁ ማርሽ አስገብቼ የኛውን አስገብቼ ምናምን ነገር ሲክሮን ምትለማመዱት ነገር አለ። አንዴ ከለመዳችሁት በኋላ መንዳታችሁን ታስተውሳላችሁ። ከቤት በመትማሩበት ለማጅ ወይንም ደግሞ እዚ አብሪንሸር ምናምን ነገር ለጥፋችሁ ስትሄዱ you are excited ሞተር ቬጉስ ገብታችሁ ከዛ ቤት ከገባችሁ በኋላ ኡ ዛሬ ነዳው ይብላል ነገር ዛሬ አገር አቋርጣችሁ ለፍታችሁ ስለበዛ ዛሬ ነዳው ትላላችሁ መኪና መንዳት ስትችሉ ማለት አትሉ ለምን እንደው አታስቡት ስታውቁት ራሱ ነው የሚሄደው። እግዚአብሔር ዛሬ በቃ አደው እግዚአብሔር ይመስገን ዛሬ ነዳው መኪና አትሉ ያ ትሪቪያል ይመስል ይሆናል ቀላል ነገር ይመስል ይሆናል በውስጡ ግን የሚነግረን ነገር ግን አለ። የሆነ ድግግሞሽ
በጣም ራሳችንን በጣም ስኪል ባደረግንበት ራሳችን ሪፋይን ባደረግንበት ሩቲን ውስጥ ከገባን ክሬዲት የሚሰጠው ነገር ምንም ነገር የለም። ነገሮች ሁሉ መሆን ስላለባቸው እየሄዱ ነው ያሉት። ያው መሄድ ነው በቃ የሚባለውን ቋንቋውም እዚህም ተመቶ እግዚአብሔር ባክ እግዚአብሔር ባክ ሸምታላቅ ነው መዝሙር እዚህ ይወጣል። በቃ ለወንድምህ ለወንድምህ ለእህቴ ጌታ ይባርክሽ ስላት ማለቴ ሆኖ መሆን አለበት። ባዶ ቃል አለ በማስተዋል እግዚአብሔር ይባርክሽ፣ እግዚአብሔር ይባርክ አንተንና ቤተሰብህ። በማሰብ ሲወጣ ቃሉ በማሰብ በማስተዋል እግዚአብሔር ይህንን ነው የሚፈልግ። አስቡኝ ሲል የምታደርጉት ነገር ሁሉ የምናደርገው ነገር ሁሉ ለእሱ ክብር ነው የምናደርገው። አለም ቅዱስ ቃሉ ለእሱ ነው የሚለው። በማስተዋል እናድርገው ማለት ነው። የምናደርገው ነገር ሁሉ በማስተዋል እናድርገው። ያን እግዚአብሔርን እዛ ቦታ ውስጥ እናስገባለን። እግዚአብሔር ይባርክ ብዬ እንደ ቃል ሳይሆን በማስተዋል ካልኩት የእግዚአብሔርን ታላቅነት እየመሰከርኩለት ነው። እንደሚያደርግ እንደሚችል እየመሰከርኩለት ነው። የሚባርክ አምላክ እንደሆነ እየነገርኩት እያወጅኩለት ነው። ያን የምናገረው ነገር ህይወት አለው፣ ታላቁነትን እመሰክራለሁ። ዛት አምላካችን የተመሰገነ። በየጊዜው የሰራውን ስለ ስራው የሚያስታውሰን አምላክ ስሙ ብሩክ። ሃሌሉያ! እግዚአብሔር አምላክ ተመስገን። በጌታ በኢየሱስ ክርስቶስ ተመስገን። ዛሬም ደግሞ ስለተናገርከን አምላኬ ሆይ እናመሰግናለን። ጌታዬና አምላኬ ሆይ ሃሌሉያ! ነገሮች እግዚአብሔር እንደ ስርዓት እንደይደረጋሉ ሳይሆን እግዚአብሔር በማስተዋል እንድናደርጋቸው እግዚአብሔር ሆይ ዛሬም ስለተናገርከን እናመሰግናለን። አምላኬ ሆይ ነገር ሁሉ ካንተ ነው፣ ጥበብ ሁሉ ካንተ ነው፣ የሚሆን ነገር ሁሉ እግዚአብሔር አምላኬ ሆይ ካንተ ነው። እግዚአብሔር ለአንተ ደግሞ ክብር እንሰጣለን። በነገር ሁሉ ተባረክ። ለወንድሞቼ ተመስገን። በጌታ በኢየሱስ ክርስቶስ አሜን።